ዘንድሮ የሚሰጠው ክልል አቀፍና ሀገር አቀፍ ፈተና በሰላም እንዲጠናቀቅ የተጠናቀረ የቅድመ ዝግጅት ስራ ሲሰራ መቆየቱን የሰሜን ወሎ ዞን ትምህርት መምሪያ ገለጸ። የፌዴራል የክልልና የዞን አመራሮች በተገኙበት ስለ ፈተናው ቅድመ ዝግጅት በወልዲያ ከተማ ምክክር ተደርጓል። መረጃው የሰሜን ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። ኪሩቤል ተሾመ ያቀርበዋል። የ6ኛ 8ኛና 12ኛ ክፍል ክልል አቀፍና ሀገር አቀፍ ፈተና ከፊታችን ሰኔ ወር ጀምሮ መሰጠት እንደሚጀምር መረጃዎች ይጠቁማሉ። በሰሜን ወሎ ዞን 48632 ተማሪዎች ይህንን ክልል አቀፍና ሀገር አቀፍ ፈተና ይወስዳሉ። ስለ ፈተናው ቅድመ ዝግጅት በተካሄደ የምክክር መድረክ ከፌዴራል፣ ከክልል፣ ከዞን፣ ከወረዳና ከከተማ አስተዳደሮች የተውጣጡ አመራሮችና የትምህርት ባለድርሻ አካላት ተሳትፈዋል። የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ሰጠ ታደሰ እነዚህን ተማሪዎች በውጤታማነት ለማስፈተን የተጠናከረ ዝግጅት እየተደረገ መሆኑን አስረድተዋል። የመማር ማስተማሩ በጸጥታ ችግርና በተለያየ ምክንያት የሚቆራረጡባቸው ይዘታቸው እንዲሸፈን የማድረግ ስራ ነው እየተሰራ ያለው። ከዚያ ውጭ ግን የቲዩቶሪያል ፕሮግራም በተጨማሪም ወርክሽቶች፣ የእርስ በርስ መደጋገፍና በአንዳንድ ትምህርት ቤቶች ደግሞ የተሻለ ሁኔታ ባለበት የአዳር ጥናት እንዲያጠኑ እየተደረገ ያለበት ሁኔታ ነው ያለው። ከ48000 በላይ የሚደርሱ ተማሪዎችን በኦንላይን እንዲመዘገቡ የተደረገበት ሁኔታ ነው ያለው። በቀጣይ ጊዜያት ተማሪዎችን ለፈተና ማዘጋጀትና ምቹ ሁኔታዎችን መፍጠር ላይ በትኩረት ይሰራል ያሉት ደግሞ የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር ናቸው። ዋና አስተዳዳሪው አክለውም የተለያዩ ችግሮች ቢኖሩም ስለ አማራ የሚቆረቆር ሁሉ ተማሪዎች ችግር እንዳይገጥማቸው መስራት አለበት ብሏል። ስለ አማራ ማንነት፣ ስለ አማራ ጥያቄዎች ያገባኛን ብሎ የሚቆረቆር ማንኛውን አይነት የአማራ ትውልድ ወይም ደግሞ የአማራ ብሔር ከምንም በላይ ልማትን በማደናቀፍ ላይ፣ ትምህርት እንዳይፈተን በማድረግ ላይ፣ የጤና አገልግሎት በስፋት እንዳይካሄድ በማድረግ ላይ፣ ሌሎች ልዩ ልዩ የመሰረተ ልማትና ያቀድናቸው የግብርና ልማት ስራዎች በሙሉ ሳይደነቃቀፉ በጋራ በኩል አስተሳሰብ የጋራ ክልላዊ እና የብሔሩ ተወላጆች የብሔሩ ሰዎች እንደመሆናችን መጠን በጋራ መስራት ይጠበቅብን። ተማሪዎችን ማስፈተን ትውልድን የማስቀጠል ጉዳይ በመሆኑ ከኩረጃ ነጻ በሆነ መልኩ እንዲፈተኑ ማድረግ ይገባል ያሉት ከፌዴራል ዞኑን ለመደገፍ የመጡት አቶ ደሳሌ በላይ ትምህርት የግጭት መፍቻ ቁልፍ መሆኑንም ተናግረዋል። ትምህርት አገርን የሚቀይር ነው፣ ትውልድን የሚያስቀጥል ነው፣ ቴክኖሎጂን የሚያመጣ ነው፣ ልማትን የሚያመጣ ነው፣ ድህነትን የሚያስቀር ነው። እውቀት ወለድ ስለሆነ ግጭትንና መከራን ደግሞ በዛው ልክ እየተማረ እየሰለጠነ ሲሄድ እንዳሁን የገባንባቸው መከራዎችን ያስቀርልናል ተብሎ ነው የሚታሰበው። የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው ዘንድሮ የሚሰጠው ሀገር አቀፍና ክልል አቀፍ ፈተና ፍሬ እንዲያፈራ የሁላችንም ርብርብ የሚጠይቅ በመሆኑ በትኩረት ልንሰራ ይገባል ሲሉ አሳስበዋል። በሌሎች ሀገሮች የምናያቸው የቴክኖሎጂ ሽግግሮች በአጭር ጊዜ ውስጥ ተወዳዳሪ ዓለም አቀፍ ሰልፍ ውስጥ የምትሰለፍ ሀገር፣ ስመጥር የሆነች ሀገር፣ ሪፈራንስ የምትሆን ሀገር፣ ለዜጎቿ ምቹ የምትሆን፣ የውጭ አካላት የሚጎበኟት የምታማልል ሀገር እንድትሆን ለማድረግ ትልቁ መሰረታችን ትምህርት ላይ የምንሰራው ስራ ነው።